አስተዳደራዊ የሆነውን ጉዳይ የሚይዝ ወይ የሚገልጽ ጽንሰ ሐሳብ ነው ትዳር በራሱ ማለት ነው። አንድ ክርስቲያን ከነኚህ ከሁለቱ በአንዱ ህይወት ነው ህይወቱን ሊመራ የሚችለው። በዛው ቅጽበት ምን ተፈጥሯል ማለት ነው? ጋብቻ ተፈጥሯል። ፍላጊውን የሆነ ትምህርት እያስተማረችው ስለመጣች ቤተክርስቲያን እንዲወስን ይሆናል ማለት ነው። በምንኩስና ነው የምኖረው ወይስ ደግሞ በትዳር? አይ በትዳር ነው የምኖረው ካለ ማጨት መተጫጨት ይመጣል። በብዙ ቅዱሳንም ህይወት የምናውቀው ነው እና አቡነ ተክለ ሃይማኖትን ማንሳት እንችላለን። የእኛ ስኬታማነት መንግስተ ሰማያትን መውረስ ነው። የሰው ህይወት የእግዚአብሔር መቅደስ ነው። ኢአማኒ የሆነው ዜጋ ራሱ ለትዳር የሚሰጠው ቫሊዩ ክርስቲያናዊ ሆኖ ታገኘዋለህ። የሚወረወረ አይን ሁሉ ታጭታለች ከተባለ ጊዜ በኋላ ይሰበራል። በፍቅር ስም ዝሙት የትዕግስትን አድማስ ጫፍ የምትነካበት ህይወት ነው ትዳር። እኔማ ምን አስሩን ስፈት አስሩን ሳገባ ነው። አይ ፍላጎቱ ሲኖር ትመርጣለህ። ማንን እንጭ የሚመስለን ስንት መሰረታዊ ነገሮች ያስፈልጋሉ ስትባል ግንባር ቀደም የሚያጣብ ልብስ፣ መጠለያ፣ ምግብ ነው አይደል? ትዳር መንግስተ ሰማያትን ገንዘብ ልናደርግ የምንችልበትን ህይወት የሚሰራ ካልሆነ ቢቀር እግዚአብሔር ባወቀ በሚያደርገው መንገድ ያደርግ ነበረ። እሱስጥ አንገባ አወቃት የሚለው ንግግርንም የምታገኘው መጽሐፍ ላይ ከውድቀት በኋላ ባለው ስማ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንግዲህ ሰሞኑ የትንሣኤ ሰሞን ስለሆነ ነገረ ትንሣኤውን መነሻ ያደርጋል ሰላምታውም። ቢዘገይም እንኳን አደረሳችሁ ማለት ተገቢ ስለሆነ ለመላው የኖቲያት ሚዲያ ተከታታይም ለመላው ህዝበ ክርስቲያንም እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሰን አደረሳችሁ ማለት ወዳለሁ። እንግዲህ ትንሣኤውን መነሻ አድርጎ ሰሞነ ፍስሐ የሰርግም ሰሞን ጋብቻ ስርዓተ ጋብቻ የሚፈጸምበት በነጠላ ይኖሩ የነበሩ ወደ ጥንድነት የሚመጡበት ሰሞንም ጭምር ስለሆነ በዚህ በትዳር ጉዳይ ላይ ለነነጋገር ምን ይችላልበት ሰሞን ነው ጊዜውን ታሳቢ ያደረገ። ምንም እንኳን በየትኛውም ጊዜ ያው ትዳር መሰረታዊ ጉዳይ ስለሆነ መነጋገር የሚቻል ቢሆንም ቅሉ ይሄ ሰሞን ግን በተለይ ለአዲስ ተጋቢዎች ጥሩ የእውቀት በተለይ የመንፈሳዊ ዕውቀት ስንቅ ይዘው መግባት እንዲችሉ በቤተክርስቲያንም በተለያየ አይነት አውድ ስለ ትዳር መነጋገር ሀሳቡን ማንሸራሸር ስለሚገባ ወቅቱን የጠበቀ ሀሳብ ነውና እንኳን በዚህ ሰዓት ተነሳ ማለት ወዳለሁ አስቀድሜ። እርግጥ ነው ለአዲስ ተጋቢዎች እንኳን ለዚህ ክብር አደረሳችሁ ብለን እንግዲህ ወደ ትዳር ምንነት ስንሄድ በጽንሰ ሐሳብ ረገድ ምናልባት ትዳር እና ጋብቻ የአንድ ሳንቲም ሁለት ገጽታዎች ናቸው። ያው ጋብቻ ሲባል ሂደቱን የተሰሰሩን ሂደት የኑሮን ሂደት አጠቃላይ ጥንድነቱ ተመስርቶ እስከ ፍጻሜ ዘመን ያለውን የሚያካትት ሂደት፣ በዛ ሂደት ውስጥ ደግሞ የተለያዩ
አይነት ሁነቶች ኃላፊነቶችን የምንወጣባቸው እሴቶች በሃይማኖት ረገድ በማህበራዊ ህይወት ረገድ አሉ። ስለዚህ እነኚህን አጠቃላይ ይዞ ሂደቱ ጋብቻ ይባላል። ትዳር የሚለው ደግሞ ሂደቱን ምንፈጽምበት ኃላፊነቱን ምንወጣበት በጥቅሉ አስተዳደራዊ የሆነውን ጉዳይ የሚገልጽ ጽንሰ ሐሳብ ነው ትዳር በራሱ ማለት ነው። ስለዚህ ጋብቻ ስንል ትዳር ወይም አስተዳደራዊ ጉዳዩን የተቀሰ ሊሆን ይችላል። ግን ጋብቻ የሚለው ሰፋ ያለ ትርጉምና ብያኔ ሊሰጠው ይችላል። በተለያዩ አይነት ሊቃውንትም የተለያየ አይነት ግን በይዘት ረገድ አንድ የሆነ ትርጉም ሊሰጠው ይችላል። ዞሮ ዞሮ ትዳር አስተዳደራዊ ጉዳዩን ትስስሩን የምንመራበት ማህበራዊ ኃላፊነቱን ኢኮኖሚያዊ ኃላፊነቱን የምንወጣበት የልጆች አስተዳደግን ኃላፊነት የምንወጣበት ይሄንን ልንገልጽበት እንችላለን። በኦርቶዶክሳዊ አስተምህሮ ለአንድ ክርስቲያን ሊኖሩት የሚችሉት የህይወት መስመሮች ሁለት ናቸው ሲባል ሁለቱም እንደ አማራጭ ይቀርባሉ አይደለም። ያ ማለት ሁለቱንም አማራጭ ይዞ መሄድ ሳይሆን ከሁለት አንድ የሚመረጥበት ነው። እሱም በድንግልና በመንኩስና የሚኖርበት ህይወት ነው። አንደኛው ደግሞ በጋብቻ የሚኖርበት ህይወት ነው። አንድ ክርስቲያን ከነኚህ ከሁለቱ በአንዱ ህይወት ነው ህይወቱን ሊመራ የሚችለው ማለት ነው። ስርዓተ ቤተክርስቲያን ኦርቶዶክሳዊው አስተምህሮ የሚፈቅደው ከነኚህ ከሁለቱ አንዱ የህይወት መስመሮች መርጠን እንድንገባ ነው ማለት ነው። ከሁለቱ አንዱን ከመምረጥ አስቀድሞ ህይወት አለ እንግዲህ ከውልደት ጀምሮ የሚመጣ ማለት ነው። እንግዲህ አንድ ክርስቲያን ከተወለደ ጊዜ ጀምሮ በማደግ ሂደት ውስጥ አልፎ ለአቅመ አዳም ለአቅመ ሔዋን መጠን ሲመጣ ሊወስን የሚችልበት የአእምሮ ብስለት፣ መንፈሳዊ ብስለት፣ አካላዊ ብቃት ታሳቢ ይደረጋል። እዛ መጠን ላይ አቅመ ሔዋን አቅመ አዳምም የሚባለው እሱ ነው። እንግዲህ አዳም እግዚአብሔር ሲፈጥረው የሰላሳ ዓመት ጎልማሳም አልነበረ። ልክ በሰላሳ ዓመት ጎልማሳ መጠን ነው የተፈጠረው ሲፈጠር ማለት ነው። ሔዋን ደግሞ የአስራ አምስት ዓመት ኮረዳ ነበረች። እንግዲህ አዳም አስቀድሞ ተፈጥሯል፣ ቀጥሎ ሔዋን ተፈጥራለች ከእሱ አካል ማለት ነው። ሔዋንን እግዚአብሔር አዳምን በማዕከለ ነዊም ወነቄህ በመንቃትና በመተኛት መካከል ሆኖ ከጎኑ አጥንት ሔዋንን ፈጥሯታል። ከነቃ በኋላ ባያት ቅጽበት ይቺ አጥንት ከአጥንቴ ስጋዋ ከስጋዬ የሚለውን ጽንሰ ሐሳብ ይዞ ሴት የሚል ስያሜ ሰጥቷታል። አጥንትሽ ከአጥንቴ ስጋሽ ከስጋዬ ማለት ነው። አካሌ የሚለው ሀሳብ የሚገልጽ ነው። ይሄ በዛው ቅጽበት ምን ተፈጥሯል ማለት ነው? ጋብቻ ተፈጥሯል ማለት ነው። አስቀድሞም እግዚአብሔር ሔዋንን የመፍጠሩ ምክንያት በመጽሐፍ ቅዱስ ተገልጾ እንደምናገኘው ሰው ብቻውን ይሆን ዘንድ መልካም አይደለም የሚል ተጽፎ እናገኛለን። ምን ይሆን ዘንድ? ብቻውን ይሆን ዘንድ መልካም አይደለም። ረዳት የሚሆነው እንፍጠርለት። ስለዚህ ይሄ ሀሳብ ነው ጋብቻን እንዲፈጠር ያደረገው ብለን መነሳት እንችላለን።
ከዛ የሔዋንን መፈጠር እናገኛለን ማለት ነው። ምን እንድትሆን? አንደኛ ብቻኝነቱን እንድታስወግድ፣ ሁለተኛ ረዳት እንድትሆን። ያው ብቻኝነትን ማስወገድ በግልባጩ ረዳትም መሆን ነው። ስለዚህ ሔዋን በተፈጥራ አዳም ልክ ባገኛ ቅጽበት ምን አለ? አጥንቷ ከአጥንቴ ስጋ ከስጋዬ ስለዚህ ሴት ትባል አለ። አካሌ ናት። ስለዚህ ይሄንን ይዘን ነው አቅመ ሔዋን አቅመ አዳም የምንለው ማለት ነው። እዛ ላይ ሲደርስ እንዲወስን አስፈላጊውን የሆነ ትምህርት ያስተማረችው ስለመጣሽ ቤተክርስቲያን እንዲወስን ይሆናል ማለት ነው። ብቃቱ ይኖራል። ያ ማለት ሶስት መሰረታዊ ነገሮችን ልናነሳ እንችላለን። አንደኛ አካላዊ ብቃት፣ ሁለተኛ አእምሯዊ። ይሄ አእምሯዊ ምን ብለው ምንለው መንፈሳዊ ሆነንም ብቃት ያማከለ ወይም ደግሞ ያካተተ ሊሆን ይችላል። ሶስተኛው ደግሞ ለመኖር የሚያስፈልጉ ነገሮችን ምናሟላበት ፋይናንሻል ጉዳይ አለ አይደል? ኢኮኖሚያዊ ብቃት። ነኝ ሶስት መሰረታዊ ጉዳዮች ናቸው ማለት ነው። ወደ ትዳር እንዲደረደር እንዲገባ የሚያደርጉት። ስለዚህ እዚህ ላይ ሲደርስ እንዲወስን የሚያግዙ ትምህርቶች ይሰጡታል። ስታስተምረው መታለች ከተጀመረ። ለካ አቅመ ሔዋን አቅመ አዳም ላይ ሲደርስ ውሳኔ እንዲወስድ ይሆናል ማለት ነው። ፍላጎቱ ወዴት ነው የሚያመዝነው? ቀደም ያልናቸው ሁለት መንገዶች አሉ። በድንግልና በተባተው በመንኩስና ነው የምኖረው ወይስ ደግሞ በትዳር በጋብቻ የሚለውን ይወስናል ማለት ነው። ስለዚህ ከወሰነ በኋላ ነው ቀጣዩ ሂደት የሚመጣው። ከዛ ማጨት መተጫጨት ይመጣል ማለት ነው። አይ በትዳር ነው የምኖረው ካለ ማጨት መተጫጨት ይመጣል። ግን ከመወሰኑ በፊት እንዲወስን የሚያበቃው በሁለቱም ህይወቶች ዙሪያ በቂ የሆነ እውቀትን ገንዘብ እንዲያደርግ በእውቀት ሆኖ በማስተዋል ሆኖ እንዲወስን የሚያበቃው ዝግጅት እንዲያደርግ ትጋብዘዋለች ቤተክርስቲያን፣ ታበረታታዋለች፣ አቅም ትሰጠዋለች። ስለዚህ ሲወስን የሚወስነው በስሜት ተመርቶ አይደለም ማለት ነው። ስሜቱ እንዳለ ሆኖ እውቀት ሲደመር መንፈሳዊ ብስለት ነው እንዲወስን የሚያደርገው ማለት ነው። ስለዚህ ወደ ትዳር ነው የምገባው የሚለውን ውሳኔ ከያዘ በኋላ ወደ ይሄዳል፣ ወደ እጮኝነት ይሄዳል ማለት ነው። እጮኝነት ደግሞ ራሱን የቻለ አንድ ህይወት ነው። እንዴት ነው እጮኛ የሚያፈራው? እጮኛ ካፈራ በኋላ እንዴት ነው ያንን የእጮኝነት ዘመን የሚያሳልፈው? አንድ ራሱን የቻለ ምንድነው ፓኬጅ ልንለው እንችላለን በህይወት ውስጥ ማለት ነው። ዞሮ ዞሮ ምንድነው ቅድም እንዳልኩት መንገዶቹ ሁለት ናቸው። ከሁለቱ አንዱን እንዲመርጥ ብቃት ይጠይቃል። በራሱ ውሳኔ በራሱ ፍላጎት ነው እንዲመርጥ የሚፈልገው እንጂ በአስገዳጅነት በተጽዕኖ መሆን አይገባውም። በቤተሰብም በወዳጅም በምንም ማለት ነው የራሱ ፍላጎት ሊመራው ይገባል። ከራሱ ሲነሳ የሚመርጠው መንገድ ስኬታማነቱ ስሙር ይሆናል ማለት ነው። በጫና ከሆነ አስቸጋሪ ነው የሚሆነው። ስለዚህ ቅድመ ጋብቻ ልናነሳቸው የምንችላቸው ጉዳዮች እነኚህ ናቸው። ዘመን የየራሱ መልክ ቀለም አለው። በየዘመኑ የሚኖረው ማህበረሰብ አስተሳሰቡ፣ እሴቱ፣ ማህበራዊ ጉዳዮችን የሚያስኬድበት መንገድ፣ ፍልስፍናው የየራሱ ቀለም አለው። እንግዲህ ምናልባት አንዳንድ እንደዚሁ ዝሩ የሆኑ አስተሳሰቦች ከስልጣኔ ጋር ሊያያይዙት ይችላሉ። እንደዛ የሚያስቡ ሰዎች
ዞሮ ዞሮ ግን የቀደመውን ዘመንና ያሁኑን ከዚህ ከትዳር ጽንሰ ሐሳብ ጋር ያይዘን እናነጻጽር ካለን ለናነጻጽር ምን ይችላል ቀደም ባልኩት አግባብ ነው አውዱን መጠበቅ ያስፈልጋል የቀደመው ስንል ከመሽ ጊዜ መቅደሙ ስንት አመት ቀደም ብለን እናስብ ወደዚህ ያለውን ደግሞ ከስንት አመት ወደዚህ እሱንም መለየት የሚያስፈልግ ይመስለኛል ጥናት ስለሚጠይቅ እንደዚህ ዝም ብሎ ማውራት እንዳይሆንብን ማለት ነው ዞሮ ዞሮ ቀደም አድርገን እናስበውና እምናቃቸው በታሪክ ቤተሰቦቻችን ከሚነግሩን ተነስተን ምክንያቱም በብዙ መልኩ እኛ ደርሰንበት አይተናል ለማለት ስለሚከብድ ማለት ነው የቀደመውን አይነት የትዳር አገባብ እና ስለ ትዳር ስለ ጋብቻ ያለውን አስተሳሰብና ፍልስፍና በሰሚ ሰሚ ነው ምናቀው ምን ነበር እንግዲህ ቤተሰብ ነው በልጅ ህይወት ላይ ወሳኝ የነበረው ጮኛውንም ያመጣው እሱ ነው እንዲ አግባም ብሎ የሚያዘው እሱ ነው በብዙ ቅዱሳንም ህይወት ምናቀው ነው እና አቡነ ተክለ ሃይማኖትን ማንሳት እንችላለን እና አቡነ ገብረ መንፈስ ቅዱስ ሌሎቹንም እና ቅዱስ ጊዮርጊስን ማንሳት እንችላለን ቤተሰብ ምንድነው በራሱ አስተሳሰብ አስቦ ልጁ በዛ መንገድ እንዲሄድለት ይፈልጋል ልጅ ደግሞ ቀድም እንዳልኩ እንግዲህ በቤተክርስቲያን አሰራር መሰረት ልጅ ወልደህ እኮ ልጆቼ ራስዎ አይደል የራስህ አይደሉ ማለት ልጆች እግዚአብሔር ስጦታ ናቸው ይላል እግዚአብሔር ስጦታ ከሆኑ ዘንዳ እግዚአብሔራዊ በሆነ ሐሳብ እንዲያድጉልህና ለእግዚአብሔራዊ ፈቃድ ተገዥ ሆኖ በዛ እንዲያልፉ ህይወታቸው መዳረሻውም መነሻው ብቻ አይደለም መዳረሻውም የስኬታማ እንዲሆን ስኬታማ ስንል እኛ በመንፈሳዊ አውድ ማለት ነው የኛ ስኬታማነት መንግስተ ሰማያትን መውረስ ነው መንግስተ እግዚአብሔርን ማግኘት ነው አይደል ዛ መቀላቀል ነው እንደዛ እንዲሆን ወልደህ መታስረከበው ለማን ነው ለቤተክርስቲያን ቤተክርስቲያን በራሱ አስተምህሮ ታሳድግልሃለች ማለት በእኛ ማህበረሰብ በለው ቀድሞ በመንለው ማህበረሰብ አካሄድ ውስጥ የልጆ በቃ ወላጅ ልጆቹ እንዲሄዱለት የሚፈልግበት መንገድ አለ ዋናው ትዳር መስርቶ ልጅ እና አይንን በአይን ማየት ዘርን መተካት የሚለው በብዛት ይይዘናል ይመስለኛል ዘርን መተካት እና ወላጅ ያንን ነው የሚያስበው ትውልዱን ማስቀጠል ማለት ነው ከዛ ተያያዥነት ትውልድን በማስቀጠል ሂደት ውስጥ መሰረታዊ የሆኑ ጉዳዮች አይታሰቡም በብዙ መልኩ ስናይ ማለት ነው ከድርጊቶች ተነስተን የምንረዳው ነገር ይሄን ነው ትውልድን ማስቀጠል እንጂ እዛ ውስጥ የሚካተቱ መሰረታዊ የሆኑ ጉዳዮች ለትውልድ አስፈላጊ የሆኑ ነገሮች ቅድሚያ የሚታሰቡ አይደሉም በቃ መውለድ ይሄንን ታሳቢ ስለሚያደርግ ገና እንደውም በቅፍ ሳለ ምናልባትም በጽንስ ደረጃ ሳለ ሊሆን ይችላል ልጅህ ምናልባትም ሳይወለድ ሳይጋባም ሊሆን ይችላል እንግዲህ ይሄ በዘመኑ የነበረው ጥሩ መጥፎም ጉን ይኖራል ከክብር አንጻር ስናየው ለትዳር ከሚሰጥ ዋጋ ወይ ቫልዩ ጋር አያይዘን ስናየው ለትዳር የተሻለ ክብር እንክብካቤ ይሰጥ ነበር ብለን ልናስብ እንችላለን በዛ በቀደመ በምንለው ዘመን ላይ ማለት ነው እንግዲህ ልጅህ ለልጄ ብለው ከመጋባታቸው አስቀድሞ በተለያየ አይነት የህይወት መንገድ ላይ የተገናኙ ሰዎች በእንደዚህ አይነት ቃል ኪዳን የሚወለዱ ልጆቻቸውን የሚያጋቡ እናቃለን የተጋቡ በዛ መንገድም ያሉ ሰዎች ይኖራሉ አሁን እንግዲህ ተልጆችም ደግሞ ተወልደው ካደጉ ለዛ ለጋብቻ መጠን ከደረሱም በኋላ ደግሞ ወንድየው የትዳር ውሃጣጭ የምትሆነውን ሴት ቤተሰቦቹ አፈላልገውለት እነሱ ሽማግሌ ልከው መልኳን ሳያቅ ጠባዩን ሳያቅ እነሱ አፈላልገውለት ሽምግልናው አልቆ የሰርጉ ቀን የሚያይበትም አይነት አካሄድ ነበር አሁንም ይኖራል ብዬ አስባለሁ ወጣ ስንል
ወደ ገጠሪቱ የኢትዮጵያ ክፍሎች ላይ አሁንም ይሄ አካሄድ ይኖራል ብዬ አስባለሁ። እንደዛም ሆኖ ግን በሚገርም አይነት ጣፋጭ ሆነ የጋብቻ ህይወት ያለፉ ሰዎች እንዳሉ በታሪካቸው እንረዳለን። ቀረብለን ስናጠና ቀረብለን ስናይ ምንድነው በጥቅሉ እዛ ዘመን ላይ እንግዲህ የልጆች ፍላጎት ይኖር አይኖር እሱ አንድ ጉዳይ ሆኖ ጋብቻ ትዳር ስለሚባለው ነገር ግን የሚሰጠው ዋጋ ትኩረት ክብካቤ የተለየ ነበር። ክብር አለው በጣም ነው የሚከበረው። ስለዚህ ልጆች ራሱ ሲያድጉ ይሄንን የጋብቻ ክብር የጋብቻ ተፈሪነት የጋብቻ ቫልዩ እየተረዱ ነው የሚያድጉት። ስለዚህ ምንድነው አይደፈርም ማለት ነው ያ እንደ እግዚአብሔር መቅደስ እርግጥም እንደዛ ነው ኩስታስው አይደል ሰው የእግዚአብሔር መቅደስ ነው አይደል የሰው ህይወት የእግዚአብሔር መቅደስ ነው። ይሄንን ህይወት ነው ያስረዳው መታመጣው ማለት ነው። ሰው መቅደስ የሆንከው አንተ መቅደስ ከሆነ ሌላ አካል ጋር ስትዋሃድ የሚፈጠር መለኮታዊ ምስጢር አለ። ያንን የሚያስተሳስር መለኮታዊ ምስጢር አለ። ስለዚህ በቀጥታም ሆነ በተዘዋዋሪ ልጆች በዛ ዘመን ላይ ልጆች ይሄንን እሴት ነው እየተገነቡበት የሚመጡት። በትዳር ውስጥ ያለ ሰው ይከበራል፣ ኃላፊነት ይሰጣል፣ ወንበር ይለቀቅለታል። አረለ በቃ የተለየ ትኩረት ውስጥ ነው የሚሆነው። ኢቨን እኮ በእጮኝነት ውስጥ ያሉ እንግዲህ ከታሪክ ከተለያዩ ድርሳናት ንባብ እንደምናገኘው በአንዳንድ ሰዎችም ታሪክ ንግግር ውስጥ እምንረዳው በእጮኝነት ወቅት ላይ ራሱ ሳሉ በአከባቢያቸው ያለው ነዋሪ ማህበረሰብ የሚሰጣቸው ቦታ ይለያል። አሁን ስትመጣ እንግዲህ ዘመኑን ለመክፈል ይቸግረኛል ብያለሁ። ከሆነ ጊዜ ወዲህ ግን ሴኩላር አስተሳሰብ እየገነገነ መጣና ትዳር እንደ ቀድሞ የቀድሞ አስተሳሰብ በብዙ መልኩ ስታይ ስፒሪቹዋሊቲ ጣዕም አለው፣ መንፈሳዊ ጣዕም አለው። ኢአማኒ የሆነው ዜጋ ራሱ ለትዳር የሚሰጠው ቫልዩ ክርስቲያናዊ ሆኖ ታገኘዋለህ። ምክንያቱም አየህ ክርስትና ኦርቶዶክሳዊነቱ ስለሰራት ሀገሪቷን አጠቃላይ እሴቱ ማህበራዊ ተሰስሩ ምን አለፋ እንትኑ ምንድነው ህብለ ሰረሰሩ እንድታስብ እንድትቆም ወዘተ የሚያደርግህ የተሰራበት መንገድ ክርስቲያናዊ ስለሆነ በደንብ ይረዳዋል። ከዛ ሲያስብ አየህ እንደ መጻፋው ያስተሳሰብ አይሆንብህም። አሁን አንዳንድ ሰዎች ምንም ስለ መጻፍ አያውቁም። ምናልባትም ከህይወታቸው ከመጻፋው ያስተሳሰብና ከክርስትና እሳቤ ውጪ የሆኑ ሰዎች ሊሆኑ ይችላሉ። በእንደዚህ አይነት ጉዳዮች ግን ስትመጣ መጻፋው ይሆንብሃል አይደል? ኖኖራቸው ስለዛ ጉዳይ የሚሰጡት ብያኔ የሚረዱበት መንገድ መጻፋው ይሆንብሃል። ያ ቀድሞ ምን ነው ማህበረሰብ እንደዛ ነበር፣ ክርስቲያናው ይነበረ ያ አሁን ስትመጣ ሴኩላር አሁን አስተሳሰብ መጣ፣ መንገዱ ሁሉ ሴኩላር ነው። ስለዚህ ቀደም ያልካቸው አይነት መረዳቶችና ብያኔዎች ተነሱ። አሁን በፊት ከትዳር በፊት እጮኝነት አለ፣ መተጫጨት አለ፣ መተጫጨቱን የምትኖርበት አሁን መተጫጨት አየ ማጨት እጮኛ ሲባል ራሱ ለጠባቂነት እኮ ነው። አንዲት ሴት
ወንድ ሲያጫት ጠባቂ ሆነ ማለት ነው። እሷ እኮ ታጭታለች ከተባለ በቃ ወፍ ዝር አይልም በደጇ ማለት ነው። የሚወረወረ አይን ሁሉ ታጭታለች ከተባለ ጊዜ በኋላ ይሰበራል። ብዙ ትኩረት አያረግም። አይን ይበዛባት ነበር በፊት፣ ተመላላሽ ይበዛ ነበር በፊት፣ ፍላጎት ያለው ይበዛ ነበር በፊት። ታጭታለች ሲባል ጉዳዩ ያቆማል። አይገርምም? ያ ማህበረሰብ እንደዛ ነበረ። በቃ ያቆማል፣ ትከበራለች። አየህ፣ እጮኛ ማን ነው? እከሌ ነው። ከዚህ በኋላ የምኖረው በትዳር ህይወት ነው ብላ ወስና የተዘጋጀች ሴት ከሆነች ማንን ይሆን ማገባው ከሚል ሀሳብ ባላገኝ አላገኝ ይሆን ከሚል ውዝግብ ትጠብቃለች፣ ይጠብቃታል። ማረፊያዋን ታውቃለች። ወደቧ የቱ ጋር እንደሆነ ታውቃለች። እርግጥ መልህቋን የምትጥልበት ጊዜ መች ነው? ልክ በሰርግ ወደ ጋብቻ ስትገባ ነው። እስከዛ ግን ትጠበቅበታለች። መጠባበቋ በተአቅቦ ነው። አይ ቅድም ያነሳሁልህ ሁለት የህይወት መስመሮች አሉ አይደለ? ድንግልና ያልኩህ ላይ ራሱ ድንግልና በሁለት ይከፈላል። አንደኛው በቃ ዘላለማዊ ድንግልና፣ ዘላለም በድንግልና ነው ምኖረው ብለህ የምትወሰንበት ነው። አንደኛው ደግሞ እስከ ጊዜ ጋብቻ ድረስ። ስትጣጭ ጊዜ ጋብቻዋን ትጠብቃለች። ምንም አይነት ግንኙነት አይኖርም። በቤተክርስቲያን አስተምሮ ምንም አይነት ጊዜ ግንኙነት አይኖርም። እየተመካከሩ ጠባይ ለጠባይ እየተግባቡ ተገናኝተው በተለያዩ ጉዳዮች ላይ እየተወያዩ አይ ምክረ ንስሐ እየቃኛቸው ይቆያሉ። ምን ያህል ጊዜ? እንደየሰው ይወሰናል፣ እንደየሁኔታው ይወሰናል። አስተሳሰቡ ይሄ ነው በዛ ዘመን። አሁን ስትመጣ እጮኝነት የሚለው ምን ሆነ አልከኝ? ፍቅር፣ ፍቅረኛ። ፍቅር በራሱ ምንድን ነው? ፍቅረኛስ የሚል ጥያቄ እንድታነሳ ያደርጋል። ይህንን ሀሳብ ስታነሳ እኔ አቡነ ሽኑዳ የህይወት ልምድ የምትሰኝ መጽሐፋቸው ላይ ይመስለኛል በፍቅረኝነት በፍቅር ስም ዝሙት፣ በማን ስም? በፍቅር ልባስ ነዋል። ገና አሁን እኮ የእኔ ትውልድ ልልህ እችላለሁ እና ፍቅር የሚባለውን ጉዳይ ስታነሳበት ቃሉን በአእምሮ የሚመጣው ነገር ምንድን ነው? ፍቅረኛ ስትል የተለየ እሳቤ የተለየ እንትን አለው። ቀለሙ የራሱን ቀለም ይዟል። ግን ይሄኛው ዘመን ላይ ያለው ከንግግሩ ጀምሮ ቅኝቱ ዓለማዊነት። ስያሜው በራሱ ችግር የለበትም። ፍቅር ደስ የሚል ስያሜ ነው፣ ፍቅረኛ። ግን እንትን ሞቲቭ ዋየ የምትረዳበት የምትተረጉምበት አይደል? ዋናው እሱ አይደል? ፍቅረኛ ስትል ፍቅር ስትል የምትረዳበት፣ እጮኛም ስትል እጮኝነት መተጫጨትም ስትል የምትረዳበት። ማተር የሚያደርገው እሱ ነው ትልቁ ማለት ነው። ምን ተለምዳዊ ንግግር አለ አይደል? ምን ፍቅር ያዘኝ፣ ፍቅረኛ ያዝኩ፣ ፍቅር ጀማመረኝ። ብዙ ነገሮቻችን ደግሞ የለዛ የተመቹ አይነት ሁኔታዎች ደግሞ አሉ። በመጽሐፍ፣ በፊልም፣ በዘፈን እንታገዛለን። ይሄንን ስሜት ይሄንን አስተሳሰብ እና በዓለማዊ መልኩ ማለት ነው እና ፍልስፍና እንድንኖርበትና በዛ ቅኝት ነገሩን ተርጉመን
ህይወታችንንም በዛ አረጋድ እንድንቀኝ የሚያግዙ የሚያበረታቱ ሁኔታዎች ደግሞ አሉ። ስለዚህ አየ ማህበረሰባዊ አወቃቀሩን በፍልስፍና ረገድ ይለያያል ማለት ነው። ያ ያልነው ቀድሞ የነበረው ማህበረሰብ አወቃቀር በፍልስፍና ረገድ ጋብቻ ጮኝነትን ከቅድመ ጋብቻ ደረጃ ጋብቻ ያሉትን የሚረዳበት የሚተረጉምበት ሴንስ የሚያረግበት መንገድ ካሁኑ ይለያል ማለት ነው። እንዴ አሁን እኮ ጋብቻ ስትል በቃ በጣም አቅልለን ነው የምንረዳው። ሲደመር ስንገባም ሆነ ከመግባታችን አስቀድሞ ራሱ ህይወቱን ዲቴል የምናውቀው ማወቅም የምንፈልግ አይመስለኝም። የምንገባበትም ሞቲቭ ብዙዎቻችን የተለያየ፣ ዋና መሰረታዊ ጉዳዩን የዘነጋ ይሆናል። የምንኖርበትን መንገድ ዘሴ ምናልባት በኋላ ላይ እናነሳው ይሆናል። ዞሮ ዞሮ ልዩነት አለ አየ በዛና በዚህ ዘመን ላይ። ቅድም ያልኩህን ጉዳዮች ነው አሁን መልሼ የማነሳው። እነኛ ሶስት መሰረታዊ ነገሮች አየ መጀመሪያ የምትሰራበትን መንገድ አንተነትህን እኛነታችን የሚሰሩ ቅመሞች አሉ አደል? እያንዳንዳችን በክርስትናው ስንመጣ አጠቃላይ ክርስቲያናዊ አስተምህሮ ነው። ያ ክርስቲያናዊ አስተምህሮ እየሰራህ አካለ መጠን ላይ ካልደረስክ ትቸገራለህ። ኦርቶዶክሳዊ ማያ፣ ኦርቶዶክሳዊ አስተሳሰብና ፍልስፍና እየሰራህ ካልመጣ ትቸገራለህ። በዛ እየተሰራ ከመጣ ነገሩ ሁሉ ይቀላል። ምን እናድርግ? ቅኝታችንን እናስተካክል። መጀመሪያ ለምንድን ነው ወደዚህ ህይወት ለመግባት የወሰን ነው? ምን ወሰነው? እንኖረዋለን? ምክንያቱም የሚጠይቃቸው ኃላፊነቶች አሉ፣ የሚጠይቃቸው ጉልበቶች አሉ፣ የሚጠይቃቸው እውቀቶች አሉ። በትዳር ህይወት የትዕግስትህን ጫፍ የትዕግስትህን አድማስ ጫፍ የምትነካበት ህይወት ነው ትዳር። ፍቅርም በተመሳሳይ። ስለዚህ በአካል በአእምሮ ቁሳዊ ጉዳይ ብቁ ነኝ ወይ የሚለውን ለመወሰን እነኚህን ነገሮች ታሳቢ ያደረገ ዝግጅት ያስፈልጋል ማለት ነው። እንግዲህ አየ ከሁለቱ አንዱ መረጥኩ ስትል፣ ከድንግልና ህይወትና ከጋብቻ መረጥኩ ስትል፣ ጋብቻ ብለህ ስትወስን ዝግጅት ትፈልጋለህ ማለት ነው። ለራስ ለጋብቻ ዝግጅት ትማራለህ። እንግዲህ አካልህ በቅቷል። አካል ለምን ያስፈልጋል? ይሄ ምንም ዲቴል የምታወራበት ጉዳይ አይደለም። አካል አካላዊ ብቃት ይጠይቃል፣ ለወንዱም ለሴቱ። ይሄ ግልጽ ጉዳይ ነው ለምን እንደሆነ። እውቀት ያስፈልጋል፣ ምክንያቱም ካንተ አስተሳሰብ በተለየ መንገድ የሚያስብ ሰውን ነው የምትዋሃደው። ካንተ ፍላጎት የተለየ ፍላጎት ያለውን ሰው ነው የምትዋሃደው። ካንተ ስሜት ለስሜቶችም ደግሞ የሚኖር ሪያክሽን የተለየ ስሜትና ሪያክሽን ያለውን ሰው ነው የምትዋሃደው። እንዴ ነው ይህን ማኔጅ የምታደርገው? እንቆታ አይጠይቅም እንዴ? አሁን እኛ እኮ እያንዳንዱን ጉዳይ ዝም ብለን ሳይንሳዊ በሆነ መንገድ የማየት ልምድና ኢንተርቴን የማድረግ ልምምዱ የለንም እንጂ እንዴ ሚስትህ ለምን ሳቀች? ለምን ፈገጋለች? ለምን ተኮሳተረች? ለምን ደስ አላት? ለምን ከፋት?
እንትኖች አሉት አይደል? ምክንያቶች አሉት። እ ምን እንዴ ነው የምትረዳው? እንዴ ነው የምታስተማመው ምክንያቱን? እውቀት ይጠይቃል። እውቀት ይጠይቃል። እንዴ ለሚስት ፈገግታ ትርጉም ሰጥተህ ከዛ ትርጉም የተነሳ ሪአክሽን ያስፈልጋል አይደል? እንዴ አሁን አንተ ስራው ላይ ትገባለህ። ስትገባ ወድድክም ጣላህ ሪአክሽን አለ። ፊት ታያለ። ይሄ ፊት እንዴ ነው? አመጣጤን ይቀበላል? ሻካል ይለሰልሳል? እንዴት ነው? አየህ ገልበጥ አርገህ ደግሞ አንተ የምትሰጠው ደግሞ አይደል? ይሄንን ተረርተህ ምላሽ ለመስጠት ምን ያስፈልጋል? እውቀት፣ ጥበብ ያስፈልጋል። ስጋዊ መንፈሳዊ ጥበብ ያስፈልጋል። ስለዚህ መስራት አለብህ ማለት ነው። ራስህ ላይ በንባብ ልምምድ፣ በቤተ ክርስቲያን ትምህርት፣ በእውቀቱ ማለፍ መቻል አለብህ። ከዛ ደግሞ ምን ይመጣል? ልጅ ይመጣል። ከዛ ደግሞ ማህበራዊ ጉዳይ ይመጣል። ቤት ውስጥ ብቻ እኮ አይደለም የሚወሰነው። ትዳር ውስጥ ስትገባ በአካባቢው በሚኖር ማህበራዊ ኢንተራክሽን ውስጥ ግንባር ቀደም ተሳታፊ መሆን ይጠበቅብሃል። ምክንያቱም ከትዳር ጋር ብዙ ኃላፊነቶች ተከትሎ ይመጣሉ። ለባለ ትዳርና ለነጠላ ሰው የሚሰጥ ሪስፖንሲቢሊቲ እኩል ነው እንዴ? በህጉም በለው በምኑ እኩል አይደለም እኮ። ባለምን በቤተክርስቲያን ይለያያል። እነኝን ነገሮች ሁሉ የምትወጣበትን ዝግጅት ማድረግ መቻል አለብህ። በግቢ ጉባኤ ትምህርት ላይ ልጆቹ ተምረው የተለያየ ኮርስ ይወስዱልህና መጨረሻ ዓመት ላይ የጾታ ትምህርት ይሰጣቸዋል። ኦርቶዶክሳዊ የጾታ ትምህርት በቂ ነው ባይባልም የቤተክርስቲያኒቱን አስተምህሮ በጭላንጭል አግኝተዋል። የህይወት ፍልስፍናቸውን እንዲለዩ ተደርጓል። መንገዳቸውን እንዲወስኑ አቅጣጫው በደንብ እንዲታያቸው ተደርጓል። ከዛ በኋላ የቱ ነው የምትወስኑት የሚል ጥያቄ ያዘለ ነው እንግዲህ ትምህርቱ። ስትወስኑ ግን እነኝን ነገሮች አስቡ። የድንግልና ህይወት ማለት ይሄ ነው ይሄንን ይጠይቃል። ይሄን ኃላፊነት የጋብቻም ህይወት ይሄ ነው ይሄንን ኃላፊነት ይጠይቃል። እወጣዋለሁ ካላችሁ እወጣዋለሁ ወደምትሉት ግቡ። ልባችሁ ወደዘነበለው ሁለቱም በእግዚአብሔር ዘንድ ዋጋ አላቸው። ሁለቱም ድንግልና ህይወትም ጋብቻ ሁለቱም እግዚአብሔር ይቀደስባቸዋል። ሁለቱም የሰው ልጅ ይባረክባቸዋል፣ ይከብርባቸዋል። ከዛ አየህ ደግሞ ምን ታደርጋለህ? ቁሳዊ ጥያቄዎች አሉ አይደለ? የምትኖረው ዓለም ላይ ነው። ቁሳዊ ጥያቄዎችህን የምትመልስበት ደግሞ ዝግጅት ያስፈልጋል። ይሄንን ካረክ በኋላ የት ትሄዳለህ? እጮኝነት ህይወት ላይ ትመጣለህ። መቼም ሰው ነን አይደለ? ወደዚህ ፍላጎት ውስጥ ካዘነበለ ብዙ እናያለን፣ ብዙ እንመኛለን። አስሩን ሳገባ አስሩን ስፈታ ነውማ ሞሎ ማድረው አለ አንድ ልጅ አንድ ህይወት ውይይት ላይ። እኔማ ምን አስሩን ስፈታ አስሩን ሳገባ ነው ሞሎ። አይ ፍላጎቱ ሲኖር ተመርጣለህ። እኔ ካህንም እኮ አስሯን አይቶ ያ ማለት ምኞትህ የተገራ ሆኖ ማለት ነው። ምኞት የተገራ ሆኖ፣ ምክንያቱም ምኞት ከባድ ስለሆነ። ምኞት ቅዱስ ያዕቆብ እንደሚለው ምኞት ኃጢአትን ጸንሳ ሞትን ትወልዳለች አይደለ? የምትመኝበት መንገድ አየህ መንፈሳዊ መንገድ መሆን መቻል አለበት። አሁን ስታይ አሁን በእኛ አስተሳሰብና አሁን ባለው ዘመን መረዳት ወደ ሴት ያየ በልቡም የተመኛ ታመነዘረባት የሚለውን በጣም በደንብ የሚገልጽ ነው እውነት ለመረዳት። አሁን ይቅርታ አድርግልኝና ሴቶቹም ለዚህ የሚጋብዝ አይነት ሁኔታ ውስጥ ታገኛቸዋለህ። ማሰናከያ ድንጋይ የመሆን አይነት አዝማሚያ ታይባቸዋለህ ማለት ነው። በሌላ አነጋገር ግን ወደ ዋናው ወደ
ጋብቻ ጉዳይ ስትመጣ እምታይበት እና አይተህ ለራስህ የምትሰጠው ትርጉም ጥንቃቄ ይጠይቃል። አይተህ ነው የምትመርጠው፣ ምንም ጥርጥር የለውም። እንደከዚህ ቀደሙ ቤተሰቦቻችን አይደለም የሚመርጡልን፣ የራሳችን ፍላጎት አይደለ? የራሳችን ምርጫ። በጎ ጎን አለው በነገርህ ላይ። ያም እንዳልኩህ ራሱን የቻለ በጎ ጎን አለው። ስለዚህ ታያለህ፣ የራስህ መስፈርት ይኖርሃል፣ ትመርጣለህ ማለት ነው። እዛ ወደ ውጮኝነት ትገባለህ። ይሄ የወጣቶች ጥያቄ ነው። አሁን ወጣቱ በእርግጥ ከወጣትነት የሚያለፈ ወደ ትዳር ያልገባ ይኖራል። ዞሮ ዞሮ ማንን እንጭ የሚመስለንን በምን በሃይማኖት ግንባር ቀደም ጉዳይ፣ በሃይማኖት በአስተሳሰብ የሚጣጣመንን የመተላለፉ እንዳይኖር። ምክንያቱም አሁን የተቸገርንበት መሰረታዊ ጉዳይ መተላለፍ ነው አይደል? መተላለፉ እንዳይኖር አገባበህ እኮ ይወስነዋል አይደል? ለምትኖረውን ህይወት አገባባችን ስህተት ሲበዛው ነው የምንኖረው ህይወት ብዙ ጊዜ መንገራገጭ፣ ውጣ ውረዱ በጣም ፈተናው ያየለም የሆነው ማለት ነው። ውጣ ውረድ አለው ትዳር። ያንን ውጣ ውረድ እንታልፍ ግን አገባብህን ማሳመር መቻል አለብህ። ስለዚህ ቀድሞ የሚመጣው ሃይማኖት ነው። ግን ደግሞ ሃይማኖት ሆኖ ወደ ትክክለኛ ሃይማኖት እምነት ልታመጣው የምትችለውንም ሰው ወደ ትክክለኛ ህይወት ልትመልስ የምትችለውንም ሰው እንደ ብቃትህ፣ እንዳለህ ቁርጥ አቋም፣ እንደ ዝግጅትህ ልትመርጥ ትችላለህ። ያንተ ግላዊ ወይም ደግሞ ውስጣዊ የሆኑ ከውስጥህ የሚነቁ ከስሜትም ከፈቃድም የሚመጡ ፍላጎቶች ይኖራሉ። እነኛን የምትቃኝባቸው ግን አስተምህሮዎች አሉ አይደለ? ስለዚህ ፊት ለፊት የሚመጣብህ በሃይማኖት ይመስለኛል ነው። እቺን ሰው ይሄንን ሰው ወደ እኔ ሃይማኖት ላመጣው እችላለሁ። ስለዚህ እርግጠኛ ስትሆንበት ከዛ የስሜት መጣጣም መግባባት ተነጋግረህ እንደገና ደግሞ በተለያየ የፊት አካል አገላለጽ ተግባብተ ስትሄድ ነው መንገዱም ይቀናል። በንግግርም በአካላዊ እንቅስቃሴም በለው በምን ሳትግባባ ቀርተ እጓዛለሁ አብረህ ማለት ሊሆን አይችልም። ስለዚህ መረዳት መቻል አለብህ ማለት ነው። የዛን ሰው ሞቲቭ፣ የዛን ሰው ስሜት፣ የዛን ሰው ምንድን ነው ፍላጎት መረዳት መቻል አለብህ ማለት ነው። የምትረዳባቸውን መንገዶች የምታጠናበት መንገድ ሊሆንህ ይችላል። ቅድም ያልኩት ሶስት መሰረታዊ ነገሮች፣ ይሄ ሰው በስሏል፣ ትዳሩን ሊመራ ይችላል፣ ሴቶቹ ሊመዝኑ ይችላሉ። ይሄንን እቺ ሰው ልጆችን ማሳደግ በጥሩ ስነ ምግባር ማሳደግ የሚችል የአእምሮዊ መንፈሳዊ ብቃት አላት እያለ አስቦ ማለት ነው። ምናልባት እኛ ብዙ ጊዜ መልክና ሌሎች ኤክስተርናል የሆኑ ጉዳዮችን ነው ፎከስ የምናደርገው። ብዙ ጥያቄም የሚነሳው እንደዛ ነው። መልክ ያስፈልጋል፣ ምንም ጥርጥር የለውም ያስፈልጋል። ግን መልክ ደግሞ እንደ ተመልካቹ ነው ይባል የለ። ለእኔ አፍንጫ ስልከካ ለአንተ ጉራዳ ሊሆን ይችላል። ምንድነው ወጥ የሆነ ብያኔ ስለሌለ ማለት ነው። እንደየሰው ፍላጎት ነው አይደል? የምትወደው የተክለሰውነት ይኖራል፣ የፊት አቀማመጥ ይኖራል፣ ጸጉር ይኖራል፣ ወዘተ ወዘተ። እሱ ለአንተ ነው ሚቶ። ግን በአንተኛ የምትመርጠውን መልክ ታሳቢ ልታደርግ ትችላለህ።
አይ በዚህ አይነት መልክ እኔ ጥቁር ነው እንዴት ቀይ ያ ያንተ ፈቃድ ነው የሚሆነው ግን መልክ ሊያስፈልግ ይችላል እሱ መስፈርት ታያለ ከዛ ደግሞ እንዴት ነው መኖረው ደግሞ ብለ ታስባለ አይደል ሽንኩርት በርበሬ ጨዋላ እንዴ ነው ታረጋግሱ ገቢ እንታሳቢ ታርጋለ ማለት ነው ገቢ አሁን በዘመናችን በተለይ ገቢ እንደው ፈርጠም ያለ ካልሆነ እንዴት ነው ሽንኩርትንና ቲማቲምን ራሱ ምትወጣው አይደለም ሌላውን ይቅርና የቤት ክራዩ ራሱ ናላህን ያዞረ ነው እንዴ መታሰብ አለበት ማለት ነው ምትጣመደው ሰው ኢኮኖሚካሊ ኑሮ ልትቋቋም የሚያስችልህ ሰው መሆን አለበት ምንም ጥርጥር የለውም ምናልባት ዞር አድርጌው ከሆነ አላውቅም እንጂ ያው ላይ ስትገባ እንቋቋማለን ለሁለት ምንም እኮ ምንድን ነው ጀበናም ላይኖርህ ይችላል ማነው ስሙ ባሊም ላይኖርህ ይችላል ምጣድ መሶብም ላይኖርህ ይችላል ግን ከገባህ በኋላ በኑሮ እምትል መሆን የለብህም በየፊና ትሮጣለህ አቀመህ ውቀትህ በፈቀደው ልክ ማለት ነው ጣርጋር ነገር ግን መኖር የምትችልበትን አይነት ሁኔታ ፍጠር ይሄ አንተ ኃላፊነት ነው ስለዚህ ይሄንን አክሰፕት የሚያደርግ አካል መሆን አለበት ነው የግድኮ በኢኮኖሚ የፈረጠምክ መሆን አለብህ አይ ኢኮኖሚ በጣም የዳሸክ ከሆነ አትግባ ይያልን አይደለም ከምንም ተነስቶ ወደ ጋብቻ ገብቶ ተቋቁሞ አልፎ መሄድ ይኖራል ግን መዘንጋት የለበትም ለመኖር መሰረታዊ ሆኖ እንደው በሳይንሱ ራሱ በተርታ ንግግር ስንት መሰረታዊ ለሰው ልጅ ለመኖር ስንት መሰረታዊ ነገሮች ያስፈልጋሉ ስትባል ግንባር ቀደም የሚያጣብ ልብስ መጠለያ ምግብ ነው አይደል ሶ ይሄንን የሚያሟላ አቅም ያስፈልጋል ይሄንን ማሰብ አለብህ ነው እንጂ ከገባህ በኋላ ምን ልብላ ምን ልጠጣ ቁጭ ብለህ ምትቆዝምበት ሁኔታ መፍጠር የለበትም አይደል እንደ አቅምህ መሰማራት ይሄንንም ታሳቢ ያደረገ ነው ማለት ላይ ሶስቱም መሰረታዊ ነገሮች መዘንጋት የለብንም አይምሮ ትዳሬን እንዴት ልምራ ትዳር አስተዳደር ብለናል ትዳርም የተባለው በነገር ላይ አደረ ነው እኮ ለዛ ህግ አደረ ህግ ነው አየ ለህጉ ነው የምታድረው በዛ ህግ አሳደረም ነው አየ በምን ህግ በትስስሩ ህግ ተሰሰሩ ምን አለው እሴት አለው እሴቱ መጠበቅ አለበት እሴቱ ደግሞ እንደ ክርስቲያን ሆነን ስናወራ ኦርቶዶክሳዊ እሴት ነው አይ በዛ ታራለ በዛ ታሳድራለ ስለዚህ መሰረታዊ የሆኑት እነኚህ ነገሮች ተጠብቀ በእጮኝነት ወቅት ወይ ደግሞ አሁን አንተ ባልከው በፍቅረኝነት ወቅት የነ ነገር ዲል ያድርክ ትቆያለህ ማለት በታቀቦ ትቆያለህ ምክንያቱም ቤተክርስቲያን የኛ ንጽህና ግድ ይላታል በነገርህ ላይ አሁን ትዳር እንዴት ተጀመረ ለምን አስፈለገ እንደገና ደግሞ ትዳር አሁን በሰው ልጅ ታሪክ ውስጥ ስናየው ሁለት ቦታ ከፍለን ማየት ይኖርብናል አንደኛው ቀድመ ውድቀት የሰው ልጅ ከመውደቁ በፊት የነበረ ትዳር አለ ሁለተኛው ድህረ ውድቀት ከወደቀ በኋላ የሰው ልጅ በዚህ ከፍሎ ማየት ይገባል ምክንያቱም ይለያያል አይ አኖኖሩ ይለያያል አሁን ትዳርን ስናስብ ቀድሞ አሁን ትዳር ለምን ይመሰረታል ስትሎ አንድ ሰው በቤተክርስቲያንም ትምህርት ሶስት ጉዳዮች ሊመጡ ይችላሉ ሶስት እንደ ፒላር አንድ ከዝሙት ኃጢአት ለመጠበቅ ሁለት ለመረዳዳት ለመደጋገፍ ሶስት ዘር ለመተካት እንደዚሁ በግርድፉ ስታያቸው እንደ ፒላር የሚወሰዱ ነገሮች ናቸው ግን እኛ ክርስቲያኖች ነን ክርስቲያኖች ደግሞ እያንዳንዱ የህይወታችን
መንገድ አኗኗራችን ሁለንተናችን ንጽህናን መሰረት ያደረገ መሆን አለበት። ይሄ የንጽህና ህይወት ወስዶ የት ይከተናል? መንግስተ ሰማያት። ትዳር መንግስተ ሰማያትን ገንዘብ ልናደርግ እምንችልበትን ህይወት የሚሰራ ካልሆነ ቢቀርሻል መስሪያ ስለሆነ ይሄን ነው ታሳቢ በውስጡ ታሳቢ የምናደርገው ይሄን ነው። ከምን ከዝሙ ተጠብቀን ማረፊያ ደሴት ይሉታል ሊቃውንት እና ቅዱስ ዮሐንስ አፈወርቅ። ሶ በሁለት ከፍለን ስናየው አየ ቀድመ ውድቀት የነበረው ትዳር ምን አይነት ነበር ያልከኝ እንደሆነ አዳም እና ሔዋን በፍጹም ድንግልና እንደ መላእክት ባለ ህይወት ይኖሩበት የነበረ ትዳር ነው። ሩካቤ ስጋ አይታወቅ የነበረበት በድንግልና ግን በምን ውስጥ ናቸው? ትዳር ውስጥ ናቸው። ለምን እንደነበር ይረዳዱ የነበረው ይነጋገሩ ነበር እርስ በርስ። አንድ ሁለተኛ ህገ እግዚአብሔርን ለመጠበቅ ይረዳዱ ነበር። ይሄ የተራክቦ ሐሳብ በውስጣቸው አልነበረ። ካልነበረ ታዲያ እንዴት ብዙ ተባዙ የሚለው መለኮታዊ ቃል ኡን ይሆናል የሚል ጥያቄ ያነሳሉ ብዙዎች። መላእክት እንዴት በዙ እንዴት ተባዙ? መላእክት ቁጥራቸው ይታወቃል። እግዚአብሔር ባወቀ በሚያደርገው መንገድ ያደርግ ነበር። እሱስ ታንገባ ስለሚረቅብን ዞሮ ዞሮ በዛ ዘመን ቀድመ ውድቀት የነበረው ህይወት ፍጹም ድንግልና ሐሳቡም ድርጊቱም ንግግሩም ያልነበረበት ማለት ነው። የተራቀው የሩካቤ ስጋ ከውድቀት በኋላ ነው። አየ ከውድቀት በኋላ ይሄ አሁን እኛ ምን ኖሮ አይነት ትዳር መጣ። እነ ቅዱስ ዮሐንስ ዮሐንስ አፈወርቅ ማለት ነው የመዋቲያን ትዳር ይለዋል ጋብቻ ይለዋል መዋቲያን። እኛ ምክንያቱም በወላጆቻችን በአዳምና በሔዋን ምክንያት አመጸን ማይገባንን ተመኝተን ህግ ተላልፈን ወድቀናል ሞተናል። እርግጥ በክርስቶስ ቤዛነት ትንሳኤን ገንዘብ አድርገናል። ዞሮ ዞሮ አሁን ያለውን አይነት ትዳር እንዲመጣ የሆነው ከውድቀት በኋላ ነው። ሩካቤ መጣየ አወቃት የሚለው ንግግርንም የምታገኘው መጽሐፍ ላይ ከውድቀት በኋላ ባለው አካሉ ነበረ። የተራክቦ አካል ነበረ። የግንኙነቱ ሐሳብም ተግባርም ንግግርም ግን አልነበረም። አየ እንዴት ነበር የሚኖሩት? ሁለቱ መላእክቶች ይላቸዋል ያዕቆብ ዘስሩግ ቅዱስ ያዕቆብ ዘስሩግ አዳም እና ሔዋን ሁለቱ መላእክቶች በዛ ዘመን ህይወታቸው ማለት ነው። ከዛስ በኋላ ቅድም እንዳልኩ ማለት ነው ምኑ መጣ? ፈቲው መጣ። አየ ከውድቀት በኋላ ይሄ አሁን ዓለም በዓለም አስተሳሰብ ደረጃ ውስጣችን ጅምላ የሆነ የገባው ጉዳይ የመጣው ከዛ በኋላ ነው። ከውድቀት በኋላ ሰው ከወደቀ በኋላ ዝሙት የሚባለው ሐሳብ እንደ ጾር ድርጊቱ እንደ ጾር ግቡ እንደ ጾር ህይወቱ ነክሶ ያዘው ማለት ነው። ፍትወታት እኮያት ነክሶ ያዙ ነገሱበት ማለት ነው። ስለዚህ ትዳርን ጋብቻን ምን አድርጎ ሰጠው እግዚአብሔር? ቅዱስ ዮሐንስ አፈወርቅ ደሴት ይሉ በእሳት እንደተከበበ ደሴት። አየ ስለዚህ ቀድመ ጋብቻ ይሄንን ህይወት ታሳቢ አድርገህ ነው የአዳምንና ሔዋንን የቀድሞ አኗኗር ታሳቢ አድርገህ ነው የምትኖረው። በጮኝነትም ብትሆን እየተጠባበክ እየተነጋገርክ ለጋብቻ ህይወትህ የሚበጅን ቀድመ ዝግጅት እያደረግክ ትቆያለህ ማለት ነው እስከ ዕለተ ሰርግህ ድረስ።